የሚኒስትሮች ምክር ቤት በዛሬ ሁለት ባካሄደው አስረኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ያሳልፏል ምክር ቤቱ የተወያየባቸው ውሳኔ ያሳለፈባቸው ጉዳዮች ዝርዝር እንደሚከተለው ቀርቧል ምክር ቤቱ በቀዳሚነት የተወያየው የነዳጅና ኢነርጂ ባለስልጣን አደረጃጀት ስልጣንና ተግባራትን ለመወሰን በቀረበው ደንብ ላይ ነው የፌዴራል መንግስት የአስፈጻሚ አካላትን ስልጣንና ተግባር ለመወሰን አዋጅ ቁጥር 1263 ህዝባር 2014 የነዳጅና ኢነርጂ ጉዳዮችን የሚመራ ተቋም በአዲስ መልክ ያቋቋመ መሆኑን ተከትሎ ባለስልጣኑ ሴክተሩን በብቃት መምራት የሚያስችል ስልጣንና ተግባር እንዲኖረው የሚያስችል ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል በደንቡ ላይ በሰፊው ከተወያየ በኋላ ግባቶችን በማከል በነጋሪ ጋዜጣ ታትሞ ከወጣ ቀን ጀምሮ በስራ ላይ እንዲወሰኑል በመቀጠልም ምክር ቤቱ ውይይት ያደረገው የብሔራዊ ክፍያ ስራ ተዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ ነው ቀደም ሲል አዋጅ ማሻሻል ያስፈለገበት ዋነኛ ምክንያት ሀገራችን በጀመረችው አጠቃላይ ሀገራዊ ሪፎርም አጀንዳ ማዕቀፍ ውስጥ የክፍያ አገልግሎት ሰጪዎችን ተሳትፎ በማስፋት የክፍያ ስርዓቱን ውጤታማነት አስተማማኝነትና ተወዳዳሪነት ለማጎልበት ገበያውን አበክሮ የሚፈልጋቸውና በዘርፉ በአለም አቀፍ ደረጃ የተደረጉትን ለውጦች ና መሻሻሎች ታሳቢ ባደረገ መልኩ የክፍያ ስርዓታችንን ማዘመን ይቻል ዘንድ የማሻሻያ አዋጅ ተዘጋጅቶ ለምክር ቤቱ ምክር ቤቱ በረቂ አዋጁ ላይ ከተወያየ በኋላ ግባቶችን በማከል ይጸድቅ ዘንድ ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል ምክር ቤቱ በመቀጠልም የተወያየው ከጣሊያ ሪፐብሊክ መንግስት ጋር ለጤናው ዘርፍ ዘላቂ ልማት ግቦች ፕሮጀክት እንዲሁም ከዓለም አቀፉ የልማት ማህበር የምግብ ስርዓት ማጠናከሪያ ፕሮግራም ማስፈጸሚያ በተፈቀዱ ብድሮች ማጽደቂያ ረቂቅ አዋጆች ላይ ነው ከጣሊያን መንግስት የተገኘው ብድር 10 ሚሊዮን ዩሮ ሲሆን ከዓለም አቀፍ የልማት ማህበር የተገኘው ብድር ደግሞ 400 ሚሊዮን የአሜሪካን ዶላር ነው ምክር ቤቱም ፕሮጀክቶቹ ከ1 ፐርሰንት ያነሰ ወለድ የሚከፈልባቸው እስከ 12 ዓመታት የሚደርስ የችሮታ ጊዜ ያላቸውና በ38 ዓመታት ተከፍለው የሚጠናቀቁ መሆናቸውን ይህም ከሀገራችን የብድር ፖሊሲ ጋር የሚጣጣ መሆኑን በማረጋገጥ ይጸድቁ ዘንድ ረቂቅ አዋጆችን ወደ ህዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል ምክር ቤቱ በአራተኛ ደረጃ ውይይቱን ያደረገው የፌዴራል የገቢ ግብር ደንብን ለማሻሻል በቀረበው ረቂቅ ደንብ ላይ ነው በካፒታል እጥረት ምክንያት የስራ እንቅስቃሴያቸው የተዳከሙ ድርጅቶች ተጨማሪ ካፒታል ለማሰባሰብ ከሚሸጡት አዲስ አክሲዮን የሚገኝ ገቢን ከግብር ነፃ ማድረግ የሚኖረውን ኢኮኖሚያዊ ፋይዳ ከገምት ውስጥ በማስገባት እንደዚሁም በገቢ ግብር አዋጅ ቁጥር 979 ህዝባር 28 አቀስ65 ኑስ ቀስ 2 ኢኮኖሚያዊ አስተዳደራዊ ወም ማህበራዊ ምክንያቶች መኖራቸው ሲታምን የሚኒስትሮች ምክር ቤት ደንብ በማውጣት አንድን ገቢ ከግብር ነጻ ሊያደርግ እንደሚችል በተደነገገው መሰረት ረቂቅ ደንብ ተዘጋጅቱም ቀርቧል ምክር ቤቱም በደንቡ ላይ ከተወያየ በኋላ ግብቶችን በማከል በነጋሪት ጋዜጣ ላይ ታትመው ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል ሌላው ምክር ቤቱ የተወያየበት አጀንዳ ወደ ሀገር በሚገባ ቦቃዎች ላይ የማህበራዊ ልማት ቀረጥ ለማስከፈል የቀረበ ረቂቅ ደንብ ነው ወደ አገር በሚገቡ በተወሰኑ ምርቶች ላይ አነስተኛ ቀረጥ በመጣል በሚገኘው ገቢ የማህበራዊ አገልግሎት መስጫ ተቋማትን በማስፋፋት በመጠገንና በማሻሻል የህብረተሰቡን ተጠቃሚነት ለማሳደግ የሚያስችል ረቂቅ ደንብ ተዘጋጅቶ ለምክር ቤቱ ቀርበዋል ምክር ቤቱ በደንቡ ላይ ከተወያየ በኋላ ግባቶችን በማከል በነጋሪ ጋዜጣ ላይ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል ምክር ቤቱ የመንግስትና የግል አጋርነት አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ የተወያየ ሲሆን የመንግስትና የግል አጋርነት አሰራር በዋናነት የግል ሴክተሩን እውቀት ክህሎትና የፋይናንስ አቅም በመጠቀም የህዝብ አገልግሎት መሰረት ልማቶችን ጥራትና ደረጃ ለማሳደግ ና ለማስፋፋት ስራው በግልጽ ውድድርና ፍትሐዊነት እንዲፈጸም ለማድረግ እንዲሁም በሀገራችን ማክሮ ኢኮኖሚ ሂደት የሚታዩ ተግዳሮቶችን በተለይም የውጭ ምንዛሪ አቅርቦት ችግር እንዲታደግ ለማድረግ እንደ አንድ የልማት ፋይናንስ አማራጭ ዘዴ በመውሰድ እየተቀየሰ የህግ ማዕቀፍ ነው የተቀየ አላማ ለማሳካት ከተለያዩ ሀገራት መንግስታት ጋር በሚኖር የኢኮኖሚ ዲፕሎማሲ አማካኝነት እንዲሁም ከውጭ ባለሀብቶች ጋር በሚደረግ ግንኙነት ለአገርና ለህዝብ ጠቀሜታ ያላቸው የፕሮጀክት ሀሳቦችን በቀጥታ ድርድር መተግበር ጠቃሚ መሆኑን የታመነበት ቢሆንም አሁን በስራ ላይ ያለው አዋጅ ይህን አሰራር የማይፈቅድ በሆኑ አዋጁ ማሻሻል አስፈላጊ ሆኗል ምክር ቤቱም በረቂቅ አዋጁ የማሻሻያ አዋጁ ላይ በሰፊው ከተወያየ በኋላ ግብአቶችን በማከል ይላል ዘንድ ወደ ህዝብ ተወካዮች ምክር ቤት መርቶታል